3500 ኩፍያ ነው ያለኝ። ወንድሜ እግዚአብሔር እስካሁን መኪና ካልሰጠ አረማመደዱ ዱቷል ማለት ነው። ቆይ ለምን የሆነ ጎሚስ ታብይ ተስዳ ተስነፋኝ? እህ አዋስ ነፋኝ። ሰላም ሰላም የዲቡቲ ኢንዱስትሪ ቻናል ቤተሰቦች ዴቮ ነኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ቪዲዮ ከተመቻችሁ ላይክ ሼር በማድረግ ለወዳጅ ዘመዶ ያጋሩ። አመሰግናለሁ። After two then I think not only any voluntary but also God is make only your force. Amen betri shalal. Mana sake? Koi na yalle jandandish. Betam aznallo irgate apparent yottash doctor tasasta entenen qortwallech. Men? Taragagi ni, taragagi malat kallal negaru taragagi. ወይ የኔ እህት ነው እንጂ ከዚህ በኋላ ምን የኔ ወንድም እንደለ ትፈልጋለህ? አሁን እኮ ነው ከጎጃሚ ጀለሴ ጋር ተጣልተ። ቆይ ባልሰራ ለሰራላሉ ምናም ብሎኝ ሄደ። ፈሪ ፈርቶኝ እኮ ወንድ እኮ ነው። A few moments later. እሺ ቢያንስ ድምጹን እንኳን አጥፋልኝ። ሰላም ሰላም ሸማግሌዎቹ እየታሉ። ሸማግሌዎቹማ ሁሉም ሹገር ዳዲ ስለሆኑ ማመን ስላልቻል ቆራሲ መጣሁ። ለመሆኑ ምን አለ? አደብ አለኝ፣ ልቦና አለኝ፣ ህሊና አለኝ፣ ትግስት አለኝ፣ ዓላማ አለኝ፣ ቀልብ አለኝ። እንዴው ስታስበው መንሱር ይያለ ላንተ ማጋባህ መስላልን? አይመስለኝም። እንግዲህ ሸቀል ሸቀል አርገ ስትቀየርና እንፊት አልዮ ፊት ለፊት ያሰሳብኛል። ደም ግፊት ውጣ ውጣ። ውዴ ዛሬ ቀኑ ደርሷል። እዚህ የምታዩት በሙሉ ያንቺ መልስ እየተባበቀ ነው የሚገኘው። ያኔ ህይወት ያላንቺ ጎዶሎ ነች። ይህም ማለት የኔ ህይወት ያላንቺ ታክሲ ያለ ሰልፍ፣ ሙዝ ያለ ዳቦ፣ ወይ ደግሞ የኛ ሀገር ፖለቲከኞች ከእውቀት ጋር እንደማለት ነው። ጭራሽ የማይሆን ነገር ነው። ውዴ ታገቢኛለሽ? ፈጣጣ አላገባህም። ምን አላገባህም? አሁን ሰው ባለበት ምን እንደምታመጣ እናያለን። እንዴ አንቺ አይደብርሽም እንዴ? ስትቀጠቀጭ ብቻ ነው እንዴ የሚገባሽ? ምን ሆነሽ? ብራዘር ተረጋጋ። በቃ ያለ ነገር ነው። ተረጋጋ። ምንድን ነው የምረጋጋው እንዴ? አሁን ወደታች እጃ ሶርድ አላየም እንዴ? በእናት አወጣ ውጫት እኮ አምናልኝ እኮ ነው የመጣችሁ እኮ። አገባለሁ ብላኝ ነበር እኮ። ይኸው ቀኛ ነው የበለዘው ይታያል አይደል? አገባለሁ ስትለኝ የደስ ደስ የመቷት ነው። አንተ ረበን አንቺ አይምሮሽን አታሰሪም እንዴ? እንዴ አፍም ሞልተህ ታወራለህ እንዴ? እኮ በግል ያስጠይቅ ይችላል እኮ ታውቃለህ። ምን አገባህ እንዴ? አንተንም እንደዚህ እንዲህ እንደ ወይን እንዲህ አድርጌ ነው የምከፍት። ሲያስጠላ እና ዝም በል የወደዛ ሲያስጠላ። አንቺ ግን በጣም የተመታ ሰው ነሽ። መመታት እኮ መታደል እኮ ነው። የኔ እኮ መቀጥቀጥ እኮ ነው። ሊመጣ እነዚህ ተሰበሰበው ዝም ብሎ ተመልሶ ሄድ ምንም ነገር ሲያይ፣ እኔ ግን ሪዘርቭ አዘጋጅቻለሁ። እሺ ወደዚያ ሂጅ በእናትሽ። ነይ አንቺ ነይ ነይ። አብነት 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 ማን አብነት ነሽ? አረ ማዲንጎ ነኝ። ማን እሺ አሁን እኛ የት ሰርተን እንብላሽ? አይ ከበል ገሪያ አይ ገሪያ እሞሞ ገሪያ አይ ገሪያ ለለለረረን ወን ወረረረረን ወን ወረረረረን ወን የሚለው እኮ የራስ የነብስ ነው። እቺ በግ ስንት ናት? 5000 1000 ጨምሬ አህያ ልገዛም። የምታፍጥህን አንተ ታውቃለህ። አንተ ለካ አንበሳ ይበራል። ይሄ አንተ ድብና ደግሞ በዛ እንዴ? ዝሆን ነው የሚበረው። ጆሮ ላይ ትልቅ ስለሆነ እንዲህ እያለ በጆሮ ይበራል። ይሄ አንተ ድብና ደግሞ ይማል። ሰውን ጠይቅ፣ ሰውን ጠይቅ። አዎ አንተ ና እስኪ ና ና። እኔ ነው? አዎ አንተ ነው ወይ ምን አንተ የሰውዬው በጣም ረጅም ነው። ከኛ ጋር ቆመት እኩል አይደለም። ተንበርከክ። ቀልድ ልንገራችሁ፣ የሆነ አህያ ነበር። ተነፈረሱ ማን ሰላም ነው አባታችን። በኢንጂነሪንግ ተመርቄ ስራ ፈልጌ ነበር የመጣሁት። እኔ ጋመቶ ማን ምን አጥቶ የኔ ልጅ፣ ካንተ የሚጠበቀው
ሁለት ገብስማ አይፎን 30 ብቻ ነው ስራው እንዳገኘው ቁጠረው። ይሄ ነው ገብስማ እንደሷተኝ ደሙ እንዳልደግ ውሻ በጣም ደሙ ጸዴ ነው ማን ይመች በቃ። እሺ እናንተ ከውቀት ራቃችሁ ድንጃላችሁ ተማሪዎች እንግዲህ ዛሬ ምን እንማረው አማርኛ ተረትና ምሳሌዎችን ወደ እንግሊዘኛ አቀይርላችኋለሁ። አንደኛው ስንል የተማረ ወድቆ አውድቅም the learning man fail no fail okay ያዙ the learning man fail no fail። ሁለተኛው ስንል ደግሞ የረጋው ተት ቂቤ ይወጣል the sitting down milk is equals to ሸኖ ለጋ ያዙ። ሶስተኛ ካያ ጋር ዋለች ግደር ፈስተምራ መጣች the little cow with donkey scholarship carbon gas ያዙልኝ ይሄን ነገር እና ቀጣይ ስመጣ አጠይቃችኋለሁ። ዛሬ ነገርኳችሁን አባባል አንድ በአንድ ተነሳችሁ ትመልሳላችሁ። ወይ አዋ ገባው አይ ጥሩ ነበር አው ደስ ይል ነበር አሪፍ ነበር አረ እኔም በጣም ከኔ በልጥማ ማጂ ደስ ይለኛል። አው አው ሚቱ እንዲያናችና አንተ በላ በላ በቁሜ ቱ ቱ ሱሪሽን አውልቂ። ምን ሱሪሽን አውልቂ ነው ያልከው? ስነ ስርዓት ነው እዚህ። እኔ እንደሌሎች ሴቶች አይደለም ክብር ያለኝ ሰው ነኝ። እሺ ሱሪንም አላውልቅም። ልታርግ እንደሆነ ያላወቅኩ መሰለህ? እኔ እኮ ፍቅረኛ ያለኝ ሰው ነኝ። የተከበርክ ሰው ነኝ። እሺ አርፈህ ተቀመጥ። የኔ እኔ እኮ ዶክተር ነኝ። ማንንም እንደሱ ያልክ ሸውዳችልም። እሺ አልሸወድልህም። ስነ ስርዓትን ክብርን በጠብቅ ይሻላል። እሺ ካልሽሽ አንተ አርጉም ወያ ባይ አንተ ኩዩ ስንት ቦታ ደርሷል? አንተ እዚህ ተዘፍዘፋል ከይሽ የተረገመ ያ አላምድም። አንተ ኩያ ነው ምንድነው? አራስ ዴት አርጉልኝ። ከአፍሪካ ነው የመጣሁት። የሳፋፋቲ ሰርጎ አደረሰ ለጓደኛዋ ጨነቃት። አሁን እኔ ሰውዬ ድንግል ነኝ ብያለሁ። ምንድነው ማረገው? ወንድ ፋራ ነው። ሰርግ ቀን ማታ መብራት ይጠፋል። ጥፍር ቀለም ታፈሻለሽ። ወሰድከ ትቀውጫለሽ። ትገባለች ቀለሙን አላወቀችም። ጥፍር ቀለሙን ነው የለየችው። ገባች መብራት ጠፋ። አረንጓዴ ጥፍር ቀለም አፈሰሰች። ወሰድከው ሄደ ሄደ በቃ ሄደ። ጠቅ አርጎ በር አቺ ምንድነው ይሄ? ወሰድከው ሄደ አረንጓዴ እኮ ነው። አንተ ተረገም ከሞቴ ነካኸኝ። አልፈ ገባ ማለት ነው። ይኸውልሽ እኔ ልጅ ዛሬ 18 ዓመትሽን እንዳከበርሽ አውቃለሁ። ግን ደግሞ መጥፎም ጥሩም ዜናም አለኝ። ምንድነው አባዬ? ከመጥፎ ዜናው ስጀምር አንቺ ልጃችን አይደለሽም። ከማደገው ነው ያመጣንሽ። እኔ አላምንም። እሺ ጥሩ ዜናውስ ምንድነው? ጥሩ ዜናው ደግሞ ታገቢኛለሽ። ምን እና አሳድጌ አሳድጌ ለባዳ እናቱ ብራዘር ፊልም የሚሰራበት ፕሮዳክሽን እዚህ ነው? አዎ ማን እዚህ ነው። አረ የሆነ የሚገርም ፊልም። አንተ ከይሲ ወይ አባዬ ክላስ እንዴት ነው? በስማ አምቦ ዳራ ተወዷል። በስማ አረ ሌለን የተወደደው ጨራሽ እኮ ደግሞ ሻወር የሌለው እኮ ነው። በስማ ምን ሽን ሻወር ያለውን ብነግረው ምን ሊያደርገኝ ነው? ምን ምሰራው? ዊዲንግ ፕላነር ነኝ። ዊዲንግ ፕላን? ዋው! አደባባዩ በቃ አንድ የዞራ ተረም ደ በቃ ሙሽራ አሁን አደባባይ እየቀለሰ ነው። ምን ሊዞሩ ነው? ሙሽራ 3500 ኩፍያ ነው ያለኝ። ለሆነ ሪከርድ አንድ ጥቁር አሜሪካው ነው አንደኛ ያለኝ። ቆይ ለምን የሆነ ጎሚስታ ቤት ውስጥ አታስነፋኝ? አዎ አስነፋኝ። አስነፋኝ ምን ማለት ነው?
በቃ አስነፋይ ማለት አስነፋይ ነው እንዴ? ዝም ብሎ መነፋት አለ እንዴ? ምንሽ ነው የሚነፋሽ? ቆይ አንተ ምን እንስ ብነፋ ምን አገባ? ወንድሜ እግዚአብሔር እስካሁን መኪና ካልሰጠ አረመመደዱ ድቷል ማለት ነው። መልካም ቀን እንላችሁ።